በመከላከያ ሠራዊት የደቡብ ዝ በስራ አፈጻጸማቸው የተሻለ ውጤት ያስመዘገቡ 107 የሠራዊት አባላትን የማዕረግ እድገት ሰጥቷል። የሠራዊት አባላቱ ከምክትል አስተራለቃ እስከ ኮሎኔልነት ያካተተ ማዕረግ ተሰጥቷቸዋል። በማዕረግ አሰጣጡ ላይ በክብር እንግድነት የተገኙት በአገር መከላከያ ሠራዊት የልዩ ዘመቻዎች ኃይል አዛዥ ሜጀር ጀነራል ሹማ አብድታም ሀገር በባንዳዎች ስትወረር የናጡት ነካሾች የሀገራችንን ክብር ዝቅ ለማድረግ ሌት ተቀን ሲደክሙ ሀገርን የማዳን ክብር ለመታደል የመከላከያ ሠራዊት አባል መሆንን ይጠይቃል ብለዋል። የዛሬት ሸዋሚዎችም ሀገራችን ቁርጠኛ ልጆቿን በመትፈልግበትና የሀገራችን ሉዓላዊ ክብር የደፈረውን ሽብርተኛ ኃይል ለመቅበር መላ ህዝባችን ከጫፍ እስከ ጫፍ በሚረባረብበት ጊዜ በመሾማችሁ የሚጠበቅባችሁን ሁሉ ለማድረግ በላቀ ብቃት መነሳሳት ይኖርባችኋል ሲሉ ገልጸዋል። ዛሬ ማዕረግ ያገኛችሁ ጓዶች ዝም ብሎ አገልግሎት ጊዜን ስለሸፈናችሁ አይደለም። አንዳንዱ አገልግሎት ጊዜውን ሸፍኖ በስራ ፈጻጸሙ ጥሩ ካልሆነ ከጓዶቹ ኋላ ከሆነ ቀጣይ የሚሰጠው ማዕረግ ላይም ማዕረጉ የሚፈልገውን ስራ መስራት ካልቻለ ይቀራል ማለት። የዚህ ተቃውሞይ ምርታ ማሳያ ይሆናችሁና በዛሬው ዕለት የማዕረግ እድገት ያገኛችሁ የሠራዊት አባላትም ሀገራችን እያከናወነች በምትገኘው ባንዳዎችን ከሀገር የማጽዳት ተግባራቶች ላይ ንቁ ተሳታፊ እንደምትሆኑ እምነቴ ጸና ነው ብለዋል። አሁን ደግሞ ህዝባችን ከዳር እስከ ዳር ለአንዴና ለመጨረሻ ጊዜ ጁንታን ለመደምሰስ ወጣቱ ትውልድ እድሜው ጾታ ሳይገድበው እየታገለና እየተረባረበ ባለበት ወቅት ስለሆነ እን ማረግ ያገኘኑ። ስለዚህ እኛ ደግሞ እየመጣ ላለው ትውልድም ግንባር ቀደም ሆነን ባለልም ድና ተመክሮ ይሄንን ልናታግለው ከኛ የሚጠበቀው ነገር ብዙ ነውና ከኛ የሚፈለገው ነገር የምናደርግበት ወቅት ነው። ከማዕረግ ተሿሚዎች መካከል ኮሎኔል ግርማ የለ እንዳሉት እድገቱ የተሰጠን የሠራዊት አባላት ለበለጠ ኃላፊነት መሰጠታችንን በውል በመረዳት አሁንም ሀገራችንና ተቋማችን በሚፈልጉን ዘርፍ ሁሉ ለመስራት ዝግጁ ነን ብለዋል። ለሥራም ለሁሉ ሞራል የሚያነሳሳ ስለሆነ አንደኛ ማዕረግ ሳገኝ ዛሬ ስትጨምር የሆነ ደረጃ ጨመርኩ ማለት ነው። የምታስቡን ያን አይል ነው የምታስቡና ትልቅ ኃላፊነት ስለምንሰማን ደስ ይለናል። ከለቱ ተሿሚዎች መካከል ምክትል መቶ አለቃ ዘውዲቱ ታሰውና መጋቢ 50 አለቃ ኃይሌ ሐሚሶ በበኩላቸው የማዕረግ እድገቱ ለበለጠ የሥራ ኃላፊነትና ለቀጣይ ተልዕኮ የሚያዘጋጅ በመሆኑ የሚጠበቅብንን ሁሉ ለማድረግ ምንጊዜም ዝግጁ ነን ሲሉ ገልጸዋል። ማዕረግ ማልበሱን ያው በጣም አሪፍ ነው። ሞራል እንዲሰጠኝና ከነበርኩበት ያለው የብቃትና ሞራል እንዲጨምር አድርጎኛል። በውጭም በውስጥም ያሉ ጠላቶች እስካሁንም ነበር፣ አሁንም በበለጠ በሞራልና በፍቅር ይህን ጠላታችን ለመደምሰስ ራሴን ዝግጁ አድርጌ ያለው ዋናው የሞራልና የሀሳብ ነው። ከዚህ በፊትም ያው ቆይተዋል። ያው የህወሓት ጁንታ ኢትዮጵያችን ያው ሀገራችን እየበጠበጠ እየረበሸ እንደነበረ ይታወቃል። ይህ ማዕረጋችን ደግሞ ለዚህም የባሰ ለእኛ መነሳሻና የሞራል ስንቅ ይሆንልናል ብዬ አስባለሁ። ሁሉም ዜጋ ሀገራዊ ተልእኮውን ለመወጣትና ለሀገር መክፈል የሚገባውን ሁሉ ለመሆን ተቋሙ ምቹ ሁኔታን የሚፈጥር ለመማር ለመለወጥ ተመራጭ የሆነ ሀገራዊ ስጦታ በመሆኑ ሁሉም ወጣት ተቋሙን እንዲቀላቀል ተሿሚዎች ጥሪ አቅርበዋል።